በየዓመቱ መስከረም 21 ቀን የሚከበረው የአረጋውያን ቀን በዓል በዓለም ለ33ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለ32ኛ ጊዜ የተከበረ ሲሆን በዓሉ በዘንድሮ ዓመትም በተለያዩ ዝግጅቶች በቤንች ሸኮ ዞን ሚዛን አማን ከተማ በድምቀትም ተከብሯል። የፌዴራል ሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትሯ ዶክተር ኤርጎጌ ተስፋዬ እንደተናገሩት አረጋውያን ለሀገር ባለውለታ በመሆናቸው ተገቢውን ድጋፍና እንክብካቤ ሊደረግላቸው ይገባል ነው ያሉት። በዛሬው ዕለት በደማቅ ህዝባዊ ዝግጅት የምናከብረው ዓለም አቀፍ ቀን የአባቶቻችንና የእናቶቻችን የአያትና የቅድመ አያቶቻችን የትላንት መልካም ሀገራዊ ውሎን የምንዘክርበት ብቻ ሳይሆን ደግሞ አደራን ለመቀበል ማህበራዊ ኃላፊነታችንን ለመወጣት ዳግም ቃል የምንገባበት እንደዚሁም ደግሞ በሁላችንም የሚጠበቅብንን ኃላፊነት ለመወጣት የዜግነት ግዴታችንን እንደዚሁም ደግሞ የዜግነት ክብርን ከፍ አድርገን የምናሳይበት በመሆኑ ልዩ ደስታ ሊሰማን ይገባል ብዬ አምናለሁ። በተለይ ደግሞ አረጋውያን ከጊዜ ወደ ጊዜ የተሸረሸረ የመጣውን የመረዳዳትና አብሮነት ባህል እንዲዳብርም ሰፊ ስራ እየሰሩ ነው ያሉት። በተለይ አረጋውያን ከጊዜ ወደ ጊዜ እየተሸረሸረ የመጣውን የመተሳሰብ የመደጋገፍ ባህልን የሚጠቁሙልን ስለሆነ ይህንን የበለጠ ተጠናክሮ እንዲቀጥል ካላቸው እውቀት ጋር ከፍ ያለ ስራ መስራት እንዲችሉ ሁኔታዎችን ልናመቻች ይገባል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ አረጋውያን ቤተሰብ የመሰረቱ አገርን በጀግንነት የጠበቁ ትውልድን በመልካም ስነ ምግባር ያነጹ ለኢትዮጵያ ታላቅ አስተዋጽኦ ያደረጉ መሆናቸውንም ተናግረዋል። አረጋውያን ለቤተሰብ አስተዋጽኦ ያበረከቱ፣ ለማህበረሰብ ያገለገሉ፣ ለሀገር በቅርበት ወዳጅ ሆነው ሀገርን በጀብደኝነት በጀግንነት የጠበቁ ከዛም አልፎ አሁን ባላቸው የእድሜ ዘመናቸውም ጠጋ ብሎ ቤተሰብን እየመከሩ ማህበረሰብን እያነጹ ትውልድን እያነጹ የሚገኙ ባለድልብ ሀብትና እውቀት ባለቤት ናቸው። በክልሉ አረጋውያን ለመርዳት በርካታ ስራዎች መሰራታቸውን የተናገሩት ርዕሰ መስተዳድሩ የአረጋውያን ችግሮችን ለመቅረፍ የሚያስችሉ የቤት እድሳትና ግንባታ ስራዎችም እየተከናወኑ መሆኑን ጠቁመዋል። የኢትዮጵያ አረጋውያንና ጡረተኞች ብሔራዊ ማህበር ምክትል ፕሬዚዳንት አቶ ጌታቸው ክፍሉ በበኩላቸው የአረጋውያን ጉዳይ ለአንድ ወገን ብቻ የሚተው ተግባር ሳይሆን በጋራ በትብብር የሚሰራ ተግባር ነው ብለዋል። አረጋውያን የቤተሰብ መሰረት ነን፣ የህብረተሰብ መሰረት ነን፣ የአገር ዋልታ ነን፣ የሰላም፣ የፍቅር፣ የአንድነት፣ የመከባበር፣ የአብሮነት መሰረት ነው። ይሄንን እውቀታችንን ለትውልዳችን ማስተላለፍ አለበት። ኢትዮጵያ እንድትሸት፣ መልካም አስተዳደር እንዲኖር ዝም ብለን ትችት ሳይሆን ጠጋ ብለን ከመንግስት ጋር ውይይት ማድረግ፣ መተጋገዝ፣ አብሮነትን ማጠናከር፣ በመለያየት ሊመጣ ነገር የለም። እንኳን ተለያይተን ተስማምተንም አልሆነ ድህነቱ እየከፋ ነው የመጣው። ይህንን ነገር ምን ቀርፈው አንድ ስንደው ብቻ ነው። የክልሉ ሴቶች ማህበራዊ ጉዳይ ቢሮ ኃላፊዋ ወይዘሪት ቤተልሔም ዳንኤል በመድረኩ ላይ ባደረጉት ንግግርም በክልሉ ከ39,000 በላይ አረጋውያን መኖራቸውንና ከእነዚህም ውስጥ ከ15,000 በላይ የሚሆኑት ደግሞ በችግር ውስጥ እንደሚኖሩ አመልክተዋል። በተለይ በክልሉ በሚገኙ ከተሞችም ለችግር የተዳረጉ አረጋውያን ለማገዝና ለመደገፍ የሚያስችሉ ሰፊ ስራዎች መሰራታቸውንም ገልጸዋል። በክልላችንም 39,860 አረጋውያን የሚገኙ ሲሆን ከነዚህ ውስጥም 15,487 የሚሆኑት በአንድም ሆነ በሌላ መልኩ መብቶቻቸው ያልተከበረላቸውና ከላይ ለጠቀስኳቸው ማህበራዊና ኢኮኖሚያዊ ችግር ተጋላጭ የሆኑ ናቸው። በመሆኑም የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ከተቋቋመበት ቀን ጀምሮ የአረጋውያንን መብት እንዲከበሩ ለማድረግና ማህበራዊና ኢኮኖሚያዊ ተጠቃሚነታቸውና ተሳታፊነታቸው እንዲረጋገጥ ለማድረግ ብዙ ተግባራትን እየከወነ ይገኛል። በዕለቱ የፌዴራል ሴቶችና ማህበራዊ ጉዳይ ሚኒስቴር በክልሉ አዲስ ለተመሰረተው የአረጋውያን ማህበርም የ200,000 ብር ድጋፍ በስጦታ መልክ ያበረከተ ሲሆን የተለያዩ አረጋውያን የአልባሳት ስጦታም አበርክቷል።